44ኛው የዓለም ሀገር አቋራጭ ሻምፒዮና በሚገርም ትንቅንቅ ተካሂዷል። ኢትዮጵያ፣ ዩጋንዳ እና ኬንያ አንገት ለአንገት ተናንቀው ደረጃውን ከአንድ እስከ ሶስት ይዘዋል። የምስራቅ አፍሪካዎችን ሀገራት ፉክክር ዓለም በጉጉት ተመልክቷል። ዩናይትድ ስቴትስ ኦፍ አሜሪካን እና አውስትራሊያን በማስከተል እነዚህ የምስራቅ አፍሪካ ሀገራት ውድድሩን ተቆጣጥረውታል። በ44ኛ ዓለም ሀገር አቋራጭ ሻምፒዮና ሀገራችን ኢትዮጵያ በሁለት ወርቅ፣ በሰባት ብር፣ በአንድ ነሐስ በድምሩ በ10 ሜዳሊያዎች በኬንያ ብቻ ተቀድማ ኡጋንዳንና አሜሪካን በማስከተል ከዓለም ሀገራት ሁለተኛ በመሆን አጠናቃለች። የተዘጋጁ የ9 ወርቆችን ከተቀራመቱ 3 ሀገራት አንዷ መሆናለች። 3ቱ ሀገራት ሁሉም ከአፍሪካ መሆናቸውና ሌላ ጣልቃ ለማስገባታቸውም አስገራሚ ነው እየተባለ ነው። ለማንኛውም እንኳን ደስ አለን፣ እንኳን ደስ አላችሁ። ውድድሩን እንዴት አያችሁት? እናንተ ስትመለከቱት የነበራችሁ እነማን የወርቅ እነማን የብር እነማን የነሐስ ሜዳሊያ ያገኙ፣ ባለፈው ዓመት ሲያገኘነው ውጤት ምን ነበር የሚለውን መረጃና የዕለተ ሰንበት ጉዳት አሁን ስላለበት ሁኔታ እንነግራችኋለን። ዛሬ እንግዲህ ዕለተ ሰንበት ግዴ ጉዳት ደርሶባት ወርቅ የማግኘት እድሏ ከሽፏል። ቢሆንም ኢትዮጵያ በሌላ አትሌት የብር ሜዳሊያ አግኝታለች። ስለ ጉዳቷ መረጃ ወጥቷል፣ እሱን አጋራችኋለሁ። እንግዲህ ዛሬ ሁለተኛ ነው የወጣ ነው። በአጠቃላይ ያገኘ ነው ኢትዮጵያ 2 ወርቅ 7 ብርና 1 ነሐስ በማግኘት ከዓለም ሀገራት ሁለተኛ ሆነን አጠናቀናለች። ኬንያ 6 ወርቅ 2 ብር 2 ነሐስ ስታገኝ፣ ዩጋንዳ ደግሞ 1 ወርቅና 3 ነሐስ አግኝታለች። አሜሪካ 2 ነሐስ ብቻ በማግኘት 4ተኛ ስትወጣ፣ አውስትራሊያ በ1 ነሐስ የውድድሩ አዘጋጅ ማለት ነው 5ተኛ ደረጃን ይዛለች። እንግዲህ ኢትዮጵያውያን ምን ያህል ጠንካራ ተወዳዳሪ እንደሆኑ ያሳየ ነው። በእርግጥ ኬንያ ያምናውን ብድር ኢትዮጵያን ተበቅላለች ማለት እንችላለን። አምና በ43ኛ የዓለም ሀገር አቋራጭ ሻምፒዮና ኢትዮጵያ 5 ወርቅ 3 ብር 3 ነሐስ በጠቅላላ 11 ሜዳሊያዎችን ሰብስባ ከዓለምም ከአፍሪካም አንደኛ ደረጃ ነበር የያዘችው። ዘንድሮ ደግሞ በአንጻሩ 9 ሜዳሊያ ከአምናው በ2 ያነሰ ሲሆን በወርቅ ደረጃ ግን ዘንድሮ ኢትዮጵያ 2 ወርቅ ብቻ ስታገኝ አምና 5 ወርቅ ነበር። ከአምናው በተመሳሳይ ጋር ሲነጻጸር 3 ያነሰ ነው። የአምናው ውድድር አንድ የምናስታውሰው ታሪክ አለ። ኮሎኔል አትሌት ደራርቱ ቱሉ የክብር ሜዳሊያ መሸለሟን እናስታውሳለን። በአምናው ሳይሆን በ2019 ማለት ነው። በዛን ወቅት እንግዲህ የዓለም አቀፉ አትሌቲክስ ፌዴሬሽን ማህበር በ43ኛው የዓለም ሀገር አቋራጭ ሻምፒዮና ወቅት ስመጥር የነበሩና በሻምፒዮና ላይ ጋብዛቸውን የቀድሞ አትሌቶች የክብር ሜዳሊያ ሸልሟቸው እንደነበር ይታወሳል። እነዚህ አትሌቶች በማህበሩ ተጠቃሽ ታሪክ ውስጥ ጉልህ ሚና ያላቸውም ናቸው ተብለው ደራርቱ ቱሉ ተሸልማ እንደነበረ እናስታውሳለን። ከእነዚህ መካከል ኮሎኔል አትሌት ደራርቱ ቱሉ እና በደቡብ አፍሪካም ከውጭም ያሉ ስመጥር አትሌቶች ነበሩ የተሸለሙት። ዘንድሮ እንግዲህ 44ኛ ዓለም ሀገር አቋራጭ ሻምፒዮና ኢትዮጵያ ሁለተኛ እንድትወጣ ያስቻሏት እነማን ናቸው የሚለውን እኔ በአውስትራሊያ በተካሄደው የዓለም ሀገር አቋራጭ ውድድር በጠቅላላዊ ውጤት ኢትዮጵያ ከዓለም ሁለተኛ ሆና ኬንያን ተከትላ በ9 ሜዳሊያ ከኬንያ በሜዳሊያ ባንዳንሳ፣ ከኡጋንዳ በ7 ሜዳሊያ ከአሜሪካ ደግሞ በ7 ሜዳሊያ በልጣ ውድድሩን እንድታሸንፍ ያገዟት አትሌቶች የመጀመሪያው በወንዶች የ10 ኪሎ ሜትር በአዋቂ ወንዶችና አዋቂ ሴቶች የተገኘ ውድድር ነው። በአዋቂ ሴቶች 10 ኪሎ ሜትር ውድድር አትሌት ጽጌ ገብረ ሰላማ ነበረች የብር ሜዳሊያን ያገኘችው። ጀግኖ አትሌት ዕለተ ሰንበት ግዳይ ግን የመጨረሻውን ሪቫል ልትበጥስና አንደኛ ልትወጣ ጥቂት እርምጃዎች እንደቀሯት ቁርጭምጭሚቱ አካባቢ በደረሰባት ጉዳት የእግር መታጠፍ ገጥሟታል። በዚህም በመውደቋ ወርቁ ሊመጣ አልቻለም። ኢትዮጵያውያን ግን ለተለኛ ሁልጊዜም ከወርቅ በላይ ነች፣ ዋና አንቺ ሰላም መሆን ነው እያሏት ነው። አሁን ባገኘነው መረጃ የዕለተ ሰንበት ጉዳት ብዙ ማስከፊ የሚባል አይደለም። በቅርቡ አገግማ በሌሎች ውድድሮች ላይ እንድትመለስ ይጠበቃል። በ10000 ሜትር በቶኮዮ 2020 ቀደም ሲል እንደነገርኳችሁ በ22 ቱሪ ግን በ10000 ሜትር በ2019 ዱሃ 10000 በዓለም የአገር አቋራጭ ሻምፒዮና ደግሞ በጉያንግ በ2015 በጉያንግ በተመሳሳይ በ2017 ካምፓላ በ2019 ባራሁስ የወርቅ ሜዳሊያ ማግኘት የቻለችው ዕለተ ሰንበት ግዴ ዛሬም የወርቅ ሜዳሊያ ለኢትዮጵያም ለራሷም የምታመጣበት
እድል በደረሰባት ጉዳት ወይም መጥፎ እድል ሳይሳካላት ቀርቷል። ሌላኛው የኢትዮጵያ ብር ሜዳሊያ እንድታገኝ የረዱት አትሌቶች ውስጥ አንደኛው በአውስትራሊያ በተካሄደው ውድድር ዋቂ ወንዶች 10 ኪሎ ሜትር ውድድር ነው። በሪሁ አረጋዊ ማለት በ2018 በ21 በ22 በተሳተፈባቸው ውድድሮች አንደኛ፣ አንድ ወርቅ፣ አንድ ብር እንዲሁም ነሐስና የዲፕሎማ ደረጃ የሚያገኘ ነው። የወርቅ ሜዳሊያ ያገኘው በአልጀርስ ነው። ሁለተኛ የወጣው በቦነስ አይረስ አርጀንቲና በ2018 ነው። የቶኪዮ ጃፓን 21 አራተኛ ወጥቷል። በ22 በወርልድ ሻምፒዮና በዩጂን ሰባተኛ መውጣቱን እናስታውሳለን። ሌላው በዚሁ ውድድር ላይ የዓለም ሀገር አቋራጭ ወንዶች ከ20 ዓመት በታች 8 ኪሎ ሜትር ሶስተኛ ቦኪ ድሪባ ነው። ለኢትዮጵያ የናስ ሜዳሊያ እንዲመጣ ያደረገው 24 ደቂቃ ከ31 ሴኮንድ የገባበት ነው። በረከት ዘለቀ 24 ደቂቃ ከ51 ሴኮንድ፣ አቤል ዘለቀ 24 ደቂቃ ከ51 በተመሳሳይ፣ በረከት ነጋ 25 ከ10 ኩማ ግርማ 25 ከ24 በመግባት በቡድን 23 ነጥብ በማምጣት ለኢትዮጵያ የናስ ሜዳሊያ እንዲገኝ ያደረጉ ጀግና አትሌቶች ናቸው። የዓለም ሀገር አቋራጭ ሻምፒዮና ላይ ከ20 ዓመት በታች ሴቶች 6 ኪሎ ሜትር ኢትዮጵያ ተሳትፋ ነበር። ሰናይት ጌታቸው ለኢትዮጵያ ውዱን ወርቅ ያስገኘች አትሌት ነች። 20 ደቂቃ ከ53 ሴኮንድ በሆነ ጊዜ የ6 ኪሎ ሜትሩን ውድድር ጨርሳለች። ሁለተኛ መዲና ኢሳ ብር 21 ደቂቃን የፈጀባት፣ አምስተኛ ለምለም ንብረት፣ መሰረት የሻናት ነበብ፣ አስረስና መልክናት ውዱ ከአምስት እስከ 11 ባለው ደረጃው ሲወጡ የቡድን ውጤት ከዓመት በታች ሴቶች ኢትዮጵያ የ15 ነጥብ በማስመዝገብ የወርቅ ሜዳሊያ ባለቤት እንድትሆን አድርገዋል። በነገራችን ላይ የገቡበት ሰዓት ብዙም አይለያይም። አንደኛ ወጣችው ሰናይ ጌታቸው 20 ደቂቃ ከ53 ወጣ፣ 11ኛ ወጣችው መልክናት ውዱ 21 ከ57 ነው የገቡበት ሰዓት። ኢትዮጵያ በወርቅ የብር ሜዳሊያ እንድታገኝ ካደረጉትና ባለውለታ ከሰሩት የ10 ኪሎ ሜትር ውስጥ አትሌት ጸጌ ገብረ ሰላማ ምስጋና እየቀረበላት ነው። መግና ላምባትም ለተሰንበት በዚህ ውድድር ላይ ወድቃ አራተኛ ባትወጣ ኖሮ የወርቅና የብር ሜዳሊያ ለኢትዮጵያ ይሆን ነበር። በዚህም ምክንያት ቤትሬስ ቺቤት ከኬንያ የወርቅ ሜዳሊያውን ስትወስድ፣ ኤጀንስ ጀቢት ነቲች ከኬንያ በተመሳሳይ የነሐስ ሜዳሊያውን መውሰድ ችላለች ማለት ነው። በወርቅ ብርን ወርቅና ብሩን እንዳለ ሆኖ ተደምሮ ኢትዮጵያ እንግዲህ በእነዚህ ውድድሮች ላይ ጠንካራ ሆና የአውስትራሊያ የተካሄደውን የዓለም ሀገር አቋራጭ ውድድር በድብልቅ ሬሌ የብር ሜዳሊያም በተጨማሪ አግኝታለች ማለት ነው። ከዚህም በዘለለ ከእንግዲህ የዘንድሮውን ውጤት እናንተ ሀሳብ አስተያየታችሁን አጋሩን። ከዓለም ሁለተኛ ብዙ አስከፊ ውጤት አይደለም። በተለይ ኢትዮጵያን ችግር በሚደርስ ጊዜ፣ ሀገር ውስጥ ውጥረት በሚፈጠርበት ጊዜ ኢትዮጵያዊውን አትሌቲክስ ውድድር በማሸነፍ ለሀገራችን ያለውን ነገር ያስቀይሳሉ ወይም ደግሞ አጀንዳ ያስቀይራሉ። ከዚህ በፊት በጦርነቱ ችግር በነበረ ጊዜ በአሜሪካ ኦሪገን በተካሄደው ውድድር ኢትዮጵያን አትሌቶች በጥሩ ሁኔታ በማሸነፋቸው ምክንያት የነበረው ህዝባዊ አንድነትን እናስታውሳለን። አትሌቲክስ ለኢትዮጵያ እንግዲህ የአንድነት የሀገራዊ ኩራትና የክብር ምንጭ ጭምር ነው። ከዚህ በፊት በአሜሪካ ኦሪገን እንግዲህ በድል ያስፈነጠዘችን ጎቲቶም ገብረስላሴ ዛሬ በሌላ ቦታ ውድድር ነበራት። የወርቅ ደረጃ በተሰጠው ነው። ቀደም ሲል በጠዋት ጊዜያችን ሽፋን ሰጥተነዋል። የ23 የራሳል ካይማ ግማሽ ማራቶን ውድድር በሴቶች እንግዲህ ሁለተኛ ወጥታለች። 1 ሰዓት ከ05 51 ፈጅቶባታል። ኬንያዊቷ ኦብሪ 1 ሰዓት ከ05 ማይክሮ ሴኮንድ ፈጅቶባታል። ሶስተኛ ዘራይነች ወጣችው። በወንዶች ከአንደኛ እስከ ሶስተኛ ኬንያን ተቆጣጥረውታል። ስኬታማ አልሆንም በራስ አልካይማ ሆይ ምራክ ውድድር። ገመቹ ዲዳኑ አራተኛ ወጣ። አንዱ አምላክ በሉ ሰባተኛ ወጥቷል ማለት ነው። በዚህ የግማሽ ማራቶን ውድድር እንግዲህ ኢትዮጵያ ስኬታማ ባትሆንም በአውስትራሊያ በተካሄደው ውድድር ግን ሀገራችን በድል ተንበሽብሻለች። ኬንያ እንግዲህ አንደኛ ወጥታለች። ኬንያና ኡጋንዳ በጣም በትንቅንቅ የታየበት ውድድር ነበረ። ምናልባትም እንግዲህ ይሄ በቀጣይ ኢትዮጵያ ጠንክራ መስራት እንዳለባት ያመላከተ ነው ተብሏል። በተለይ የአንደኛ ወጡት የሰናይት ጌታቸው ልጅ ነች። ከ20 ዓመት በታች መሆኑ ደግሞ ወደፊት ትልቅ እድል ነው ተብሏል። መዲና ኢሳም 21 ደቂቃ የጨረሰችው 6 ኪሎ ሜትር ውድድሩ፣ እንዲሁም ለምለም ንብረት በ21 ደቂቃ ከ16 አምስተኛ ወጣችው አትሌት፣ መሰረት የሻነ እንዲሁ ከ21 ደቂቃ ከ
27 በመግባት 7ኛው ወጣችሁ እነዚህ በሲታዩ የኢትዮጵያ ነገር ብሩህ መሆኑና በአትሌቲክስ ኢትዮጵያ ተፎካካሪ መሆን የምትችልበት እድል ሰፊ መሆኑን ያመለከተ መሆኑን በአንጻሩ ደግሞ ከባለፈው ውድድር አንጻር ከዓለም ሁለተኛ አስፈላጊ ቢሆንም ኢትዮጵያውያን ሁሌ ማሸነፍ እየለመዱ ህዝቦች እንደመሆናቸው የወርቅ ሜዳሊያና ሁሌ ማንደኝነት ይገባቸዋል የሚል አስተያየት እየተሰጠ ነው። ለማንኛውም የዘንዶ 44ኛው አውስትራሊያ ዓለም ሀገር አቋራጭ ውድድር ኬንያ በ10 ወርቅ በኬንያ በተደምሮ 10 ሜዳሊያ በ6 ወርቅ በ2 ብር በ2 ነሐስ ኢትዮጵያ ሀገራችን በ2 ወርቅ 7 ብር እና 1 ነሐስ በ10 ሜዳሊያ ኡጋንዳ በ1 ወርቅ በ3 ነሐስ በ4 ሜዳሊያ አሜሪካ በ2 ነሐስ በተደምሮ 2 ሜዳሊያ 4ኛ ስትወጣ አውስትራሊያ በ1 ነሐስ የመጨረሻ ደረጃውን ይዛለች። ለማንኛውም እንኳን ደስ አላችሁ ለማለት እንወዳለን። ለአትሌቶቻችን በቀጣይ መልካም እድል። አዳዲስ መረጃዎች ሲኖሩ ከዚህ ጋር እና ከሌሎች ጉዳዮች ጋር በተገናኘ ሁሉ ስፖርት መረጃዎችን ወደ እናንተ ይዞ ይመጣል። አሁኑን አበቃን። መልካም ጊዜ። ቻው ቻው።